የጎንደር ዩኒቨርሲቲ በወልቃ ይጠገደ ጠለምት ያማራ ህዝብ ላይ የተፈጸመውን የጅምላ ፍጅት አስመልክቶ ጥናት ሰርቷል ይህ ጥናት ደግሞ ከ1972 እስከ 2013 ወይም ደግሞ የህወሀት ቡድን ከማዕከላዊ መንግስት ተገብተው እስኪወጣ ባለበት ጊዜ የተሰሩ ወንጀሎችን የሚያጋልጥ ጥናት ነው የተሰራው ጥናቱ በዋናነት አምስት ዋና ዋና ነገሮች ላይ ያተኮረ ነው የመጀመሪያው ነገር በባህል በስነልቦናና ልቦና ና በካልቸር አካባቢ ያሉ የተሰሩ በደሎችን በሁለተኛ ደረጃ ደግሞ የአካባቢውን ምጣኔ ሀብት እና አጠቃላይ ኢኮኖሚውን ከመመዝበር አንጻር የአካባቢውን ህዝብ ከማፈናቀልና ና ከሚዲያ ተደራሽነት አንጻር የተለያዩ ጥናቶች በአምስት ምዕራፍ ተከፋፍለው የተሰሩ ናቸው እንግዲህ ጥናቱ በዋናነት ስድስት ወረዳዎችና ስድስት የከተማ አስተዳደሮችን ያሳተፈ ሰፊ ጥናት ነው የተካሄደው እንግዲህ ጥናቱ ቀደም ብዬ እንደተናገርኩት ከ72 እስከ 2013 ድረስ ለ41 ዓመታት የህወሀት የሽብር ቡድን በወልቃይት ጠገዴ ጠለምት የአማራ ህዝብ ላይ ያደረሰውን በደል እንዲሁም ደግሞ የጅምላ ፍጅት እንዲሁም እልቂት የዳሰሰ ጥናት ነው እየተደረገ የሚገኘው እንግዲህ በዋናነት ይህ ለምን ተፈጸመ የሚለውን ነገር ጥናቱ ሲያብራራ በጉልበት በተለይም የህወሀት በትጥቅ ትግል በነበረበት ጊዜ እና አካባቢውን በጉልበት የትግራይ አካል ለማድረግ ወይም ለማስገበር የሄደበት አካሄድ ወይም ስትራቴጂ እንደሆነ ነው የሚነሳው ይህንን ህልሙን እውን ለማድረግም ለአመታት ሲሰራበት እንደነበረ ጥናቱ ይፋ አድርጓል ማለት ነው እንግዲህ በዚህ በተሰራው የዳሰሳ ጥናት 12 የጅምላ መቃብሮች ተገኝተዋል እነዚህ 12 የጅምላ መቃብሮች በራሳቸው ግዙፍ የሆኑ የጅምላ መቃብሮች ለምሳሌ ብናነሳ በአንድ የጅምላ መቃብር ከ36 እስከ 120 ሰዎች ናቸው የሚቀበሩት እነዚህ ቦታዎች ላይ ግን በአንድ አካባቢ የሚገኘውን ተሰብስቦ እንደ አንድ የጅምላ መቃብር እየተቆጠረ ካልሆነ በስተቀር እጅግ በጣም ግዙፍ የሆነ ወንጀል እንደተፈጸመ የሚያሳይ ነው በአንድ ቀጠና ወይም ግንብ እየተባለ በሚጠራው ቦታ ከጊዜያት በኋላ በቦታው ላይ በሚደርሰው ግፍና በደል ግንም የሚለው ስም ወደ ገህንም በተቀየረበት ቦታ ላይ 59 ሰዎች በአንድ ላይ ተቀብረው ተገኝተዋል ይህ ግንም ወይም ጋህነም እየተባለ የሚጠራው ስፍራ ደግሞ የህወሀት ማጎሪያ የሰዎችን መጀመሪያ ሰብስቦ የሚያጉርበት የሚያስርበት ከዛ በኋላ የሚረሽንበት ቦታ ነው ይህ 59 ሰዎች በዛ አካባቢ ተገኝተዋል ማለት ነው ሲሰራ የነበረውን በደል ግፍ ምን ያክል ሰፊ እንደነበር የሚያሳይ ነው በአንድ ቀጠና ይሄኛው ያነሳውት ሐሳብ ነው ማይካድራን እናንሳ በሌላ ማይክ አድራ ላይ 1644 ሰዎች ጥቃት ደርሶባቸዋል በቅርብ ጊዜ የምናስታውሰው ሁነት ነው ከዚህ ውስጥ 1563 ሰዎች ተጨፍጨፈዋል 81 ሰዎች በህክምና እርዳታ ድነው ለዚህ ጥናት ግብአት ሰጥቷል ማይክ ላይ ግን የተገኘው የጅምላ መቃብር ተሰብስቦ እንደ አንድ ተያዘ እንጂ ስምንት የጅምላ መቃብሮች ናቸው የተገኙት እነዚህ ስምንት የጅምላ መቃብሮች እያንዳንዳቸው ከ36 እስከ 120 ሰው በጅምላ የተቀበረባቸው ናቸው ለጥናቱ ዋቢ የሆኑ ሰዎች ወይም ደግሞ እማኞች በሰጡት መረጃ መሰረት በአካባቢው ያሉ ባለሀብቶች በግሬደር አስክሬኖች ተሰብስበው አንድ ቦታ እንዲቀበሩ ያደርጉ ነበር የሚል ሀሳብ ለጥናት ለአጥኚ ቡድኖቹ ሰጥተዋል ይህ ደግሞ ሲሰራ የነበረው ጥፋት ሲሰራ የነበረው በደል ምን ያክል በአደረጃጀት ሲሰራ እንደነበር የሚያሳይ ነው ማለት ነው ማይካድራ ላይ የተፈጠረው ሳምሪ በሚባል የህወሀት ጀሌ ወይም ታጣቂ ቡድን በነዋሪዎች ላይ የተፈጸመ እንደነበር እናስታውሳለን ማለት ነው በማይካድራም የተገኘው አጠቃላይ እንደ አንድ ተቆጠረ እንጂ ስምንት የጅምላ መቃብር ወገኖቻችን የተቀበሩበት ተገኝተዋል ማለት ነው ዳታውን ወይም ጥናቱን ለመስራት የጎንደር ዩኒቨርሲቲ በየአካባቢው ካሉ ነዋሪዎች የጥቃቱ ሰለባዎች ቤተሰቦቻቸው የጠፉባቸው እንዲሁም ደግሞ የተረፉ ሰዎችንም አግኝቶ ነው ጥናቱን የሰራው አንድ የሚደርሱ ሰዎች ደግሞ ከጥቃቱ ድነው መረጃ የሰጡ ናቸው ማለት ነው በአካባቢው ላይ ሲሰሩ የነበሩ ነገሮች ግን እንደማጠቃለያ ሶስት ነገሮች ሲሰሩ እንደነበር የጎንደር ዩኒቨርሲቲ ጥናት ይፋ አድርጓል የመጀመሪያው ነገር ሰዎቹን አስፈራርቶ ከአካባቢያቸው ቀያቸውን ለቀው እንዲወጡ ማድረግ ነው ሁለተኛ ሌላው ነገር ደግሞ መግደል ነው ሰዎቹ አለቀም ወይም ማንውጣ የሚሉትን ለህወሓት አስተሳሰብና አይዲዮሎጂ የማይመቹትን የመግደል ስራ ሲሰራ ነበረ ከዚህ ውጪ ደግሞ በማፈናቀል የነሱን ሰዎች የማስፈር ስራ ተሰርቷል ማለት ነው በነዚህ ሶስት ስራዎች ወልቃይ ጠገዴ ጠለምት የአማራ ህዝብ አካባቢው እንዲለቅ ተደርጓል እንግዲህ የሰፈራም አይነት አሰራር አይደለም የተሰራው ሙሉ በሙሉ የወረራ የሽብር ቡድን የወረራ ስራ ነው አካባቢው ላይ እየሰራው በጣም በርካታ በደሎች ደርሷል ከነዚህ ውስጥ ለማሳያነት ለማንሳት ሳይታክል የትምህርት ተቋማት የጤና ተቋማት በሰፈራ በመጡበት አካባቢ ላይ ተሰርቷል በቋሚው የነበረው ለህዝቡ ግን ምንም ነገር አልተሰራለትም ማለት ነው ይህ ደግሞ የሰፈራ ጉዳይ ብቻ ሳይሆን የወረራ እንደሆነ የሚያሳይ ነው ማለት ነው እንግዲህ የተወሰኑት ቁጥራዊ መረጃዎች ጥናቱ ላይ ተመላከቱት ይህን ይመስላሉ